አይ ሰላም ጤና ይስጥልኝ ልኝ እንዴ ናችሁ ላማን አለን እግዚአብሔር ያው ዛሬም በድጋሚ ተገናኝተናል ለእናንተ ይበጃቸኋል ይጠቅማቸኋል ብዬ ያሰብኩትን ይላችሁ መጥቻአለው ያው ዛሬም ይላችሁ የመጣሁት እንዲሁ በአንድ ተመልካች የተጠየቀ ጥያቄ ነው እና ጥያቄው ለብዙ ሰው ይረዳል ብዬም ስላሰብኩት በደንብ እንትን ብዬ ይላችሁ መጥቻአለው ይላሁ የመጣሁት ዛሬ ስለ ፋቲ ሊበር ወይም ደግሞ ጉበታችን ላይ ስላለ ስብ እንዴት መከላከል እንችላለን እንዴት ስማዳን እንችላለን የሚለውን ለመግለጽ ነው እና ምን አይነት ነገርንስ ሊያስከትል ይችላል በነገራችን ላይ ፋቲ አሲድ ብዙውን ጊዜ አብሮ ተያይዞ የሚመጣ ከውፍረት ጋና እንዲሁም ከምንበላቸው ምግቦች አንጻር ነው እና ግን ለብዙ አይነት በሽታ እስከ ሞት ድረስም ሊያጋልጠን የሚችል በሽታ ነው ማለት ነው ያ ማለት ፋቲ ሊቨር ብዙም ጊዜ ለታይፕ ቱ ዳይቤቲ እና እንዲሁም ለልብ በሽታ እንዲሁም ደግሞ በጉበታችን ላይ ጭረትን ጭረትን የጭረትን ሊያስከትል ይችላል ከዛም አልፎ ደግሞ ማለት ነው ጉበታችን ፌል ሊያደርግ ይችላል ወይም ደግሞ የጉበት ንቅለ ተከላ ድረስ ሊያስከትል የሚችል አይነት ነው ግን ያንን በምናደርጋቸው አሁን በምገልጽላችሁ ከዚህ በኋላ በምገልጽላችሁ ነገር ብዙዎቹን ነገሮች ማስተካከል እንችላለን ከወዲሁ ጥንቃቄ ካደረግን ማለት ነው ይሄ ግዴታ ጉበት ስብ ያለው ሰው ብቻ ሳይሆን ማናችንም ልንጠነቀቅለት ለጉበታችን እንደዚህ አይነት ነገሮች ከመከሰታቸው በፊት ልንጠነቀቅለት የሚገባቸው ነገሮች ናቸው ማለት ነው እንዳልኳችሁ ብያችኋለሁ ለጉበት ጭረት ጉበት እና ለልብ ድረስ የልብ በሽታም ብዙ አይነት ነገሮችን ተያይዞ ሊመጣ ይችላል ማለት ነው ፋቲ ሊቨር ወይም ደግሞ ስብ ሞስትሊ ወደ 8 ፐርሰንቱ ፋቲ ለማስወገድ ወይም ደግሞ ስብ ስብ ያለው ጉበትን ለማስወገድ በመጀመሪያ እና በአንደኛ ደረጃ በአጠቃላይ አልኮል የሆኑ ነገሮችን ከህይወታችን ማስወገድ ይኖርብናል በአንደኛ ደረጃ ሁለተኛ ደረጃ ደግሞ ማለት ነው ማስወገድ ያለብን ነገሮች ስኳር ስኳር ነክ በአጠቃላይ ነገሮችን ከሰውነ እለት ኑሯችሁን ውስጥ ማስወገድ አለብን እንደ ከረሜላ ኬክ ሊሆን ይችላል ለስላሳ ለስላሳ መጠጦች እንዲሁም ፍራፍሬ ጁሶች እንዲሁም ደግሞ በአጠቃላይ ስኳር ነንከር ነክ የሆኑ ነገሮችን ማስወገድ ይኖርብናል ማለት ነው ሌላኛው እና ሶስተኛው ነገር ደግሞ የተጠበሱ ምግቦች ወይም ደግሞ ጃንክ ፉድ የምንላቸው በውጭ ገዝተን የምንመገባቸው ምግቦችን ማስወገድ ይኖርብናል ሌላኛው ደግሞ ቅባት ያላቸውን ነገሮች ማለት ነው ቅባት ያላቸውን ምግቦች ማስወገድ ይኖርብናል እንዲሁም ደግሞ ነጭ ዳቦ እና ሩዝ ፓስታ ይሄ 8 ፐርሰንቱ በጉበታችን ላይ ያለውን ስብ ለማስወገድ የሚረዱ ነገሮች ናቸው እንዳልኳችሁ ፓስታ ሩዝ በቆሎ እንዲሁም አጃ እና እንዲሁም ደግሞ ሃይድሬትድ ሃይድሬጅት የተደረጉ ዘይቶችን ማስወገድ እንደ በቆሎ ዘይት አተር ኮኖላ ዘይት ባለፈው ስለ ዘይቶች በሰራው ቪዲዮ ላይ ጠቀሻቸዋለሁ ማለት ነው እና በተለይ ቬጅቴብል ዘይት ከጥጥ የተዘጋጀ ዘይት ወይም ደግሞ የሱፍ ዘይት ማስወገድ ይኖርብናል ማለት ነው ሌላው ደግሞ የበቆሎ ሲራፕ ብያቸዋለሁ በአጠቃላይ ምንም አይነት ስኳርነት ያላቸውን ነገሮች ማስወገድ ይጠበቅብናል ማለት ነው ይሄ ማለት ግዴታ በሰውነታችን ውስጥ ስብ ብቻ ሳይሆን ባይኖርም ብንጠነቀቅ እነዚህ ነገሮች ካል ሊሚት ካላደረግን ይሄ ትልቅ ሰውን ብቻ ሳይሆን ህፃናትንም ከአመጋገቧቸው አንጻር ሊያጠቃቸው ይችላል ስለዚህ ለልጆቻችን የምንሰጣቸውን ነገሮች ብንጠነቀቅ ይመረጣል ማለት ነው ያው እንዴት ማወቅ እንችላለን ያው አንደኛ ያው በአትረሳውንድ በመታየት ማወቅ እንችላለን ሁለተኛ ደግሞ ያው ስንበላ የሆነ ሆድ የመነፋት ደግሞ ወይም ደግሞ ትልልቅ ቦርጭ ምናምን ሲኖረን እርግጠኛ በዛ ደረጃ ላይ ያለን ሰዎች ምናልባት የፋቲ ሊቨር በውስጣችን ሊኖር ይችላል ማለት ነው እና መፍትሄዎቹ ደግሞ ወደ መፍትሄዎቹ ስንመጣ በአንደኛ እስከ 8 ድረስ ያልኳችሁ እነዚህ ነገሮች ከምግባችን ከእለት እለት ምግባችን ማስወገድ ነው በሰማኒያ ፐርሰንት ደረጃ ያለው ማለት ነው ሌሎቹ ደግሞ ሊረዱን የሚችሉ ነገሮች ፋቲ ሊበርን ለማስወገድ አንደኛ መጾ ጾም በማንኛውም እምነት ደረጃ ያለን ያው ጾም ከምንም በላይ ወሳኝ የሆነ ነገር ነው በጣም ጾም ወሳኝ ነው በአንደኛ ደረጃ ሌላኛው ደግሞ ጭንቀትን ማስወገድ ጭንቀትን ማስወገድ ያው ጭንቀትን ግዴታ ፈልገ ነው የምናመጣው ነገር ሳይሆን ያው ሳንፈልገውም ልናስብ ልንጨነቅ እንችላለን ግን ጭንቀት በራሱ ለጉበት በሽታ እንደሚዳርገን በአንደኛ ደረጃ የታወቀ ነገር ነው ጭንቀት ለጉበት በጣም ጠንቅ የሆነ ነገር ነው ጭንቀት ንዴት መበሳጨት እነዚህ እነዚህ ነገሮች ለጉበታችን በጣም አደገኞች ናቸው ራሱ ማለት ነው እንዴት ለማዳን እንችላለን ለሚለው በአንደኛ ደረጃ እንዳልኳቸው እነዚህ ጾም እና ጸሎት እሱ የማይጠየቅ ነገር ነው እነዚህ ነገሮች ስንጾም ስንጸልይ አንደኛ ጭንቀት ሀሳቦች በሙሉ ይወገዳሉ በተለይ በምንጸልይበት ጊዜ ማለት ነው ጾም ደግሞ በጣም ወሳኝ የሆነ ነገር ነው ሌሎቹ ደግሞ ማለት ነው ውፍረትን መቀነስ ውፍረት መቀነስ በጣም ጥሩ ነው ሊቨርን ምክንያቱም አሁን እነዚህ ከላይ የጠቀስኩላችሁን 8 ደረጃ ያልኳችሁን ነገሮች ካስወገዳችሁ ውፍረት የማትቀንሱበት ምንም አይነት ምክንያት የለም ውፍረትን ትቀንሳላችሁ ማለት ነው እንደዚህ ዳቦ ነጭሩዝ ፓስታ ከላይ የጠቀስኳቸው በአጠቃላይ ማለት ነው እና እንደ ስኳር ዳቦ ፓስታ እንዳልኳችሁ ማለት ነው ማስወገድ ሌላኛው ደግሞ የሚጠቅመን ደግሞ መረቅ መረቅ በጣም አሪፍ ነው መረቅ ለብዙ ነገሮች ይጠቅሙናል እንዳልኳችሁ እድሜያችን በገፋ ቁጥር በሰውነታችን ያለውን መቀንም ሆነ እንደግሉ ግሉ ሰውነታችንን የሚያጣብቁ ነገሮች ስለሚያቁ ስለዚህ ኦሬዲ በዛ ኮልጅን በሚለው ቪዲዮ ላይ ሰርች ያለው ገብታችሁ ማየት ትችላላችሁ ወደፊት ደግሞ በዝርዝር ስለመረቅ ለማስረዳት እሞክላለሁ በሌላ ሌላኛው ደግሞ የዶሮ ጉበት የዶሮ ጉበት ኢቨን ማግኘት ባንችል ደግሞ ከሌሎች እንስሳዎች ከበግ ወይ ከበሬ ወይም ደግሞ ከሀይ ሶሪ ከበሬ ወይም ከ ወይም በግ ማግኘት እንችላለን ማለት ነው ጉበት ኦርጋኒክ ቢሆን ይመረጣል ያው በሀገራችን ላይ ሞስት ኦርጋኒክ ነው ብዬ አስባለሁ ሳር ስለሚመገቡ እንስሳቶች ላይ የሚገኝ ማለት ነው ሌላኛው ደግሞ ማለት ነው ኮኮናት የኮኮናት ዘይት ብንጠቀም የኮኮናት ተልባ እንዲሁም ደግሞ ተልባ ያው ስንጠቀም በትልቁ ማንኪያ አንድ ማንኪያ ሊሆን ወይም ሰላጣችን ላይ ሊሆን ይችላል ወይም ደግሞ ከሎሚ ጋር ደባልቀን መውሰድ እንችላለን ማለት ነው ሌላኛው ደግሞ ማለት ነው የወራ ዘይት ወይም ደግሞ ቂቤ መጠቀም ማለት ነው እነዛን ዘይቶችን ከላይ የጠቀስኩላችሁን ማስወገድ እነዚህ እነዚህን ደግሞ መጠቀም በምትኩ ማለት ነው ኮኮናት ዘይት የተልባ ዘይት እንዲሁም የወራ ዘይት እና ቂቤን ማለት ነው ሌላኛው ደግሞ እርድ እርድ በጣም ለጉበታችንን ለማጽዳትም ሆነ እንደዚህ ለፋቲ ሊበርም ሆነ ለስብ ላላቸው እርድ በጣም ብዙ ጥቅም እንዳላቸው ስለ እርድ ገብታችሁ ሰርች የላችኋለሁ ከዚህም በፊት ማለት ነው ገብታችሁ ዩት ብዙ ጥቅሞች አሉት ነው ሌላኛው ደግሞ ሚልክ ሲስል ሚልክ ሲስል በሰፕሊመንት መልክ ወይም ደግሞ በሻይ መልክ መጠቀም እንችላለን ሚልክ ሲስል ያው በእንግሊዝኛው ነው በአማርኛው ወተት አሜኬላ የሚባለው ነው ወደፊት እሱንም በዝርዝር ለማስረዳ ተሞክራለው በሻይ መልክ ወይም ደግሞ በሰፕሊመንት መልክ ማግኘት እንችላለን ከዚህ በፊት በሰራውት ጉበት ስለጉበት በጣም ብዙ ቪዲዮችን ሰርቻለሁ ገብታችሁ ማየት ትችላላችሁ እንዴት ጉበታችንን ማጽዳት እንደምችልም ጨምሮ ማለት ነው እንዲሁም ደግሞ ደንደላይን ሻይ ደንደላይን ሻይ ስለ ደንደላይን ሻይም ባባለፈው በሰራሁት ቪዲዮ ላይም ገልጨዋለው ደንደላይን ሻይ ሌላኛው ደግሞ ሳወር ክራውት ሳወር ክራውትም ገብታችሁ እዩት ታዩታላችሁ ከጥቅል ጎመን የሚዘጋጅ ነው ማዘጋጃጀቱን ሰርች የላችኋለሁ ገብታችሁ ማየት ትችላላችሁ እሱንም እንዲሁም ደግሞ የቆመጠጡ ነገሮች እንደ ሲ ያላቸው እንደ ሎሚ ይሆናል ሌላኛው ደግሞ አፕል አችል አፕል አቼቶ እሱም በጣም አሪፍ ነው ሌላኛው ደግሞ መመገብ ያለብን ነገሮች አትክልት አትክልቶችና ፍራፍሬዎችን ማለት ነው እና ኦሜጋ ስሪ ኦሜጋ ስሪም ስለ ኦሜጋ ትሪም የሰራውት ቪዲዮ አለኝ የምትፈልጉም ካላቸው ኦሜጋ ስሪም በጣም ለጉበት በጣም አሪፍ ነው ማለት ነው እንዲሁም ደግሞ እንቁላል እንቁላል አስኳሉ እሱም በጣም አሪፍ ነው ለጉበታችን ፋቲ ማለት ነው እነዚህ እነዚህ ናቸው ይላቸው የመጣሁት በተቻለ መጠን ያው እንደነገርኳችሁ ማስወገድ አጃም ነግሬያቸዋለሁ ኦትስ ሜል ምናምን ሲባል ካያችሁት ወይም ደግሞ ኦትስ የሚባሉትን በእንግሊዝኛ እነሱ ነገሮች ማስወገድ ይኖርብናል እንዳልኳቸው ይህንን ነው የሚመስለው እነዚህ እነዚህ ይጠቅሙናል ማለት ነው ይህንን ነገር በአጭሩ ካልቀጨናቸው ግን እንደ ቀልድ የሚታዩ ነገሮች አደሉም በተለይ ይሄ በአሜሪካን በጣም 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 ብዙ ሰዎችን እየጎዳ ያለ ነው ከአመጋገባችን አንጻር ነው አመጋገባችንን ሁሌ ካስተካከልን ከምንም አይነት በሽታ ምግብ በሽታንም ሊያመጣብን ይችላል ሌሎች ምግቦች ደግሞ ለጤናችን የሚጠቅሙ ብዙ አይነት ነገሮች አሉ ማለት ነው ስለዚህ አመጋገባችንን ካስተካከልን ምንም አይነት ነገሮች እንትን ይችላሉ ማለት ነው ከፈጣሪ ጋር በሁለተኛ ደረጃ ደግሞ እኛንን ለራሳችን ለጤናችንም ጤናም ለማግኘትም ሆነ ጤና ለመንሳት እንትን ማለት የምንችለው ማለት ነው እና እንደሚጠቅማችሁ ተስፋ አደርጋለሁ እንዲሁም በተቻለኝ መጠን ሌሎቻችሁም ብዙ አይነት ጥያቄዎች ይጠየቃችሁኛለ ተራ በተራ በተቻለኝ መጠን ለሁላችሁም መልስ ለመመለስ እሞክራለሁ እና ደግሞ እንደዚህ ሰዎችን ይረዳል ብላችሁ ካሰባችሁ እናንተም ከወደዳችሁት ላይክ በማድረግ እንዲሁም ደግሞ ሰብስክራይብ በማድረግ ወይም ደግሞ ሼር በማድረግ ለጓደኞቻችሁ ማካፈል ትችላላችሁ በጣም በጣም ከልቤ ነው ማመሰግናችሁ ሁላችሁንም ሰላሙን ሁሉ መኝላችኋለሁ በድጋሚ ፌስ